ቤተሰቦች ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮ ከተመቻችሁ ላይክ አድርጉት። ይህ ቪዲዮ የምናሳየው ማለት ነው ምን መሰላችሁ? ብዙ ጊዜ ስልካችሁን እየተጠቀማችሁት እያለ ወይም ቻርጅ ያደረጋችሁ የተጠቀማችሁ በማንኛውም ኬዝ ምንድን ሊሆንባችሁ ይችላል? ሊሞቅባችሁ ይችላል። እንዲሁም ደግሞ ፋይላችሁ በጣም ሎድድ ሆኖ ብዙ ፋይሎች ሊሆንባችሁ ይችላል እና የማይጠቅሙ ፋይሎች ድሌት አይሆኑም ማለት ነው። እነዚህን ድሌት ያደርግልናል። ፎናችንን ደግሞ እንዲቀዘቅዝ ያደርግልናል። ሌላም ደግሞ ምን ያደርጋል ማለት ነው? ባትሪያችን ፓወራችን ሴቭ የማድረግ ነገር ይፈጠራል። ሴቭ የሚያደርገው ምንድነው? ብራይትነሱን ምናምን ሞደሬት በማድረግ ነው ማለት ነው። እና ደግሞ አንዳንድ አፕሊኬሽኖችን ያልተከፈቱ ባክግራውንድ ላይ የሚሰሩ አፕሊኬሽኖችን በመዝጋት ምናምን ፎን ያደርጋል፣ ራሙ እንዲቀንስ ያደርግልናል ማለት ነው። እሱን ለማድረግ መጀመሪያ ምንድነው የምናደርገው? ፎን ኩለር ላይ ፎን ማስተር የሚል አፕሊኬሽን እናወርዳለን። ፕሌይ ስቶር ላይ ገብተን ፎን ማስተር የሚል አፕሊኬሽን እናወርዳለን። ፎን ማስተር የሚል አፕሊኬሽን ካወረድን በኋላ የሚያመጣልን ይህ እንደዚህ አይነት ነው የሚያመጣልን። ምን ይላል? ጀንክ ፋይል፣ ፎን ፖስት ኤንድ ፎን ኩለር ኤንድ ፎን ሴቪንግ፣ ፓወር ሴቪንግ የሚል አለ። ከነዚህ ውስጥ መጠቀም ያለብን ሶስቱን። አሁን ፎን ቦስት የሚለውን እንጠቀማለን። ፎን ቦስት የሚያደርገው ምንድነው? ተመልከቱት። እንደዚህ ይሆንና ቦስት ታደርጉታላችሁ። ራሙን ይጨምርልናል። ራሙን በጣም የተጠቀመውን ራም ይቀንስና ራሙን ይጨምርልናል ማለት ነው። በዛ ጊዜ ስፔሳችን ፍሪ ይሆናል ማለት ነው። ኦፕቲማይዝ አደረግነው፣ ፓወር ሴቪንግ ኦፕቲማይዝ ሆነ ማለት ነው። ልክ እንደዚህ አድርገን እስካን አደረግነው። ባትሪ ኤክስቴንድ፣ ባትሪ ላይፍ አድርግ ለሚለው እንደዚህ ኤክስቴንድ እናደርገዋለን ማለት በጣም በተደጋጋሚ የተከፈቱትን እንደነገርኳችሁ ባትሪውን ባክግራውንድ ላይ ምናምን እንዳይሰሩ ማድረግ ነው። ባትሪውን ኦፕቲማይዝ አደረገ ማለት ነው። 18% እንደዚህ ባትሪውን ኦፕቲማይዝ አደረገ። እንዴት ነው ባትሪውን ኦፕቲማይዝ ለማድረግ የሚያመጣውን? ፓወር ሴቪንግ የሚለውን ነው። ባትሪ ኦፕቲማይዝድ ስላደረኩት ነው አሁን እኔ። ባትሪውን ፎናችን ደግሞ በጣም እየጋለ ካስቸገረን ምን እናደርጋለን ማለት ነው? ፎን ኮድ የሚለውን እንነካለን። እንደዚህ አድርገን መስራት ነው ማለት ነው። ይሄ በጣም ወሳኝ አፕሊኬሽን ነው። ፎን ማስተር ነው ያልኳችሁ። ጉግል ፕሌይ ስቶር ላይ ማውረድ ትችላላችሁ። ከዛ እንደዚህ አድርጋችሁ ኩል ታደርጉታላችሁ። እየቀዘቀዘ ይመጣል ማለት ነው። ኩል እያደረገልን ነው አሁን በቀላሉ ኩሊንግ ዳውን እያደረገ ነው። እንጠብቀዋለን። ጨረስን ማለት ነው። እና ደግሞ የማይጠቅሙ እንትኖችን ማለት ነው የማይጠቅሙ እንትኖችን ፋይሎችን እንዴት ያጠፋልናል? ብዙ ሜጋባይት ፍሪ ያደርግልናል። ለምሳሌ 107 ሜጋባይት ፋውንድ ነው ያለው፣ እሱን ፍሪ ያደርግልናል። 42.7 ሜጋባይቱን ክሊር ላድርገው ወይ ያለ ነው። ክሊር አደርግልኝ ያልኩት እንደዚህ አድርጎ ክሊር ያደርግልኛል ማለት ነው። ጀንክ ፋይል ኢዝ ክሊር። በዚህ መልኩ አለቀ ማለት ነው። ለዚህ ነው አንቲቫይረስ ምናምን እንደዚህ ማድረግ ትችላላችሁ። ሞር ግን እኔ አንቲቫይረሱ ይልቅ እነዚህ አራቶቹ ናቸው በጣም ጠቃሚ የሆኑት ማለት ነው። ቪዲዮ ከተመቻችሁ ቅድም እንዳልኳችሁ ላይክ አድርጉ። አዲስ የሆናችሁ ሰብስክራይብ ማድረጉን አትርሱ። ይመቻችሁ። መልካም ጊዜ። ሌላ ጊዜ እንገናኛለን። ሌሎች ቪዲዮዎችን ከፈለጋችሁ ይመቻችሁ። በቃ ዲስክሪፕሽን